أخلاقكم كالنور من قبس الهدى وشعاركم. ውድ ተመልካቾቻችን አሁን ደግሞ አንድ እንግዳ ይዘንላችሁ መጥተናል። ባልደረባችን ፈቲያ አንወርረት። ፈቲያ አንወር እንግዲህ የሐላል መዝናኛ አንድ አካል ናት። ፈቲ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ዋን የማዝናኛው አንጓ ነች እንጂ ናው በትክክል። እስቲ ፈቲ ስለ ስራዎችሽ አንዳንድ ነገር በይኝ። አዎ የኔ ስራ ያው የመንገድ ላይ ጥያቄዎችን ይመለከታል። የመንገድ ላይ ጥያቄዎች እንግዲህ ያው አዝናኝም ቁም ነገር አዘልም ናቸውና በርካታ ጊዜን የምሰራቸው ያው ወቅቱን ያገናዘቡ ሊሆን ይችላል። አሁን ለምሳሌ አሁን የሰራሁት አትሌቲክስ አሸንፈን ነበረ። በአትሌቲክሱ ደግሞ ያመጣ ውጤት በጣም ከፍተኛ ነውና በጣም እጅግ ደስ የሚያሰኝ ነበረ። ከዛ ውጪ ግን ከሱ ጋር ተያይዞ ለምሳሌ አራተኛ ሲወጡ ሰዎች ምን ሊሸለሙ እንደሚችሉ ይሄን ጠይቂያቸው ነበርና አብዛኞቹ ሰዎች አያቁም ነበር። እሱን በሚመለከትም እንደዚህ ተዝናንተን ነበር የመጣሁት ነው እንዴ? ሽልማት አለው እንዴ አራተኛ ሲወጣ? አዎ ታይ እንጂ እንት እንዴ አንተ መጣከም አላገረ በቃ እናንተን ከፕሮግራሙ ነው እንግዲህ ተንኳን ተሰጣ። አይ ከፕሮግራሙ ነው እናንተ የምታዩት እንጂ አልነግራችሁም ለእናንተ። ይሄም ለኛ ማዝናኝ ጥያቄ ማም ነው። አዎ ከዛ ውጪ ግን ያው ማውራት የሚፈልጉ ሰዎች አሉ በብዛት። አንዳንዶቹ ያው ሙድም ይዙም አሉ ከገጠመኞች ስነሳልሽ ማለት ነው። እንዲህ ይሄ የኑሮ ውድነትን ከሆነ ላውራልሽ ስለ ትራፊክ ችግሮች እንደዚህ አይነት አጋጣሚዎች አሉና አሪፍ ነበር። አሪፍ ቆይታ ነበር ከማህበረሰቡ ያደረኩት። ጥያቄ መረጣለሽ ግን እንዴት ነው ጥያቄውን ስመርጪና ግለሰቦችን ሰዎችን ነው ስመርጪ እንዴት ነው መረጣሽ? ላይ ምንድነው እንታካተች? ምንም አላካተትም። በርግጥ የጠይቃቸዋለሁ። ፍቃደኛ ከሆኑ ይመልሱልኛል፣ ፍቃደኛ ካልሆኑ ይሄዱልኛል። በአንድ ወቅት ግን ያው የገጠመኝ ተማሪዎችን አሰልፌ ጠይቄ ነበረ። አሰልፌ ስልክ በቃ እኔ ልቅደም እያሉ ስለነበር ከትምህርት ቤት ሲወጡና በቃ በመደዳ እንደዚህ ገጥሙኝ አያውቅም። እኔ ሰው በልመና ነው እንጂ ማገኘው እንደዛ ነው የሚሆነው። አዎ እንጂ አሁን እነሱን አሰልፈንና እንደውም ትምህርት ቤቱ ለምን ግቢ ገብታችሁ አሰሩም ላይ የተባለበት ሰዓት ነበር። እንደዚህ ነበር እንጂ ኖርማሊ እየሄድኩኝ ካልጠየኳቸው በስተቀር አብዛኛው ማህበረሰብ ግን ፍቃደኛ ላይሆን ይችላል። በጣም አብዛኛው እሱ ነው እንደውም ቻሌንጅ እንጂ ትልልቅ ሰዎች ደግሞ ይበለጠ ደግሞ እሺ። አዎ እንደዚህ አይነት ጥያቄ ጭራሽ ነው እሺ የማይሉት። ማለት የሚያዝናና ሳይ ሲሆን ቁም ነገር አዘልና ሰው የሚፈልገው ኑሮ ለምን ተወደደ የሚለውን ወይ የምታመጣለት መፍትሄ ነው የሚፈልገው፣ መፍትሄ እንድትሰጠው ነው የሚፈልገውና ያንን ነገር እንድትሰራላቸው ነው እንጂ ይሄን ያክል አዝናኝ ጥያቄ ትልልቅ ሰው ጋርማ ጭራሽ አልቀርም። ለምን ይመስልሻል ግን ፈቲ ሰዎች እምቢ የሚሉት? ማለት አሁን ትላልቅ ሰዎች ይመስለኛል ባለምን ለመዱ ምክንያት ነው አይደል? ሀገራችን ላይ ባለምን ለመዱ ምክንያት መንገድ ላይ ጥያቄና ከምን አንጻር ታይዋለሽ? ትላልቅ ሰዎች እምቢ የሚሉበት ምክንያት ከምን አንጻር ታይዋለሽ? በእርግጥ እኔ እነሱን ደፍሬ ራሱ የመጠየቅ እንትን የለኝም፣ አቋም የለኝም። በእርግጥ ግን ሳስበው ግን ይሄ የሆነ አንዳንዴ ኑሮ እኮ ጫና የሚፈጥርብን ነገር አለ ብዬ አስባለሁ እና ከዛ ነገር አንጻር ይመስለኛል ሳስበው። ከዛ ውጭ ግን ወጣቶች ራሱ እኮ እሺ አይሉም። ትልልቆቹን ትተሽ ይሄ አሁን ራሳችን ማለት ከኛ እንሻላለን ብለው የሚያስቡ ሰዎች ወይ ደግሞ ይሄ በአራደኛ ቋንቋ አራዳ ብለው የሚያስቡ ሰዎች ራሳቸውን እሺ አይሉም እና እንደዚህ አይነት ነገርን በጣም እንዲህ በቃ ሙድ እየያዙ እየገላመጡ ምናምን ነበር እና ትከፊኛለሽ ሁላ የሚል ሰው አለ። እና ይሄ አጋጣሚ በጣም እንትን ነው። ግን ትልልቅ ሰዎችን የመጠየቅ ድፍረቱንም አግኝቼ አላቅም፣ አንዳንድ ትልልቅ ሰዎች ካልሆኑ በስተቀር። ይሄ ፕሮግራምሽ ቀጣይነት አለው? ሐላል መዝናኛ ላይ እስከ መጨረሻው ይቀጥላል? አዎ እስከ መጨረሻው ይቀጥላል ኢንሻአላህ። እስኪ ለዛሬ የራስሽን ፕሮግራም እኛ ከምንጋብዝ እንግዲህ አንቺ እያለሽ መቼስ እኛ ጋብዘን አንወጣም እና ጋብሽና ለተመልካቾች እንውጣ እንሰነባበት። እሺ አመሰግናለሁ እድሉን ስለሰጣችሁኝ። ውድ የሐላል መዝናኛ ተከታታዮቻችን ዛሬ እንግዲህ የመንገድ ላይ ጥያቄዎች አዝናኝና ቁም ነገር አዘል የሆኑ ጥያቄዎችን አዘጋጅቼላችኋለሁ። እሱንም በተመለከተ ከማህበረሰባችን ክፍሎች ጋር ያው ኢንተርቪው ወይም ደግሞ ቆይታ አድርጌያለሁ። ተከታትለን እንመለስ። اخلاقكم كالنور من قبس الهدى وشعاركم አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአጄሉ ቲቪ ተመልካቾቻችን ዛሬ እንግዲህ አዝናኝ ጥያቄዎችን ለመጠየቅ አደባባይ ላይ ወጥተናል። ከአንዳንድ የከተማችን ነዋሪዎች እንዲሁም ደግሞ ከተማሪዎች ጋር ቆይታ አድርገናል። ቀዳሚ ወደ አረግነው ጥያቄያችን ስናልፍ በአሜሪካ በኦሪጋን የተካሄደውን ውድድር ይመለከታል። እሱንም በአትሌቲክስ ውጤታችን በአፍሪካ አንደኛ፣ በዓለም ሁለተኛ ወጥተናል እና በሜዳሊያ ብዛት ስንት አመጣን የሚለውን ነው። መልሶቻቸውን ተከታትለን እንመለስ። አብራችሁን ቆዩ። ሁለተኛ ወሰ ስንት ወርቅ ነው ያመጣችሁ? ኢትዮጵያ እንግዲህ እንደሚታወቀው በሊጋም በተካሄደው በእንትን ውድድር ላይ በዓለም ሁለተኛ እንዲሁም ከአፍሪካ አንደኛ ነው የወጣችው። ስለዚህ 3 የወርቅ ሜዳሊያዎች እና 2 የብር ይመስለኛል። እሺ ሁለተኛ ስንት ወርቅ ነው ያመጣችው? ሁለተኛ በአፍሪካ አንደኛ። ስንት ወርቅ ነው ያመጣችው? 3
አትሌቲክስ ፋዘሪን ጠይቁትኝ አላውቅም። ሁለት የወርቅ ሁለት የብር እና ሁለት የነሐስ አስር እኮ ስንት? አራት ወርቅ፣ አራት ብር፣ ሁለት ነሐስ። ቀጥለናል። መልሶቻቸው አዝናኝ ነበሩ። እንዲሁም ደግሞ ከአዝናኝ ጥያቄዎች መካከል ምክርና ቡጢ ለሰጪው ቀላል ነው ይባላል። ይህን በተመለከተ የተለያዩ የማህበረሰባችን ክፍሎች አዝናኝ የሆኑ መልሶችን መልሰውልናል። ተከታትለን እንመለስ። ያው ጎበዝ ሰው እንትን ብልህ ሰው ሲመክር ይገባዋል። ያው ያልገባው ደግሞ ተመቶ ይገባዋል። ያልገባው ማለት ጎበዝ ያልሆነ ሰው ሲመታ ይገባዋል ማለት ነው። መምከር ስለሆነ ቀላል ነው። ምክንያቱም አንቺ ያንን ጥፋት አጥፍተሽ ሳይሆን አጥፍተሽ ቢሆን ይከብዳል። ምክሩን ግን ስትሰጪ መናገር ብቻ ነው እና ድርጊቱን መፈጸም ስለሌለብሽ ንግግር ብቻ ነው። ቡጢ ደግሞ ተማቺ ነሽ፣ ለዛ ምንም አይሆንም። ግን የሚሰነዘርበት ሰው ሊጎዳ ስለሚችል ቀላል ነው ማለት። አሁን ምክር ስንሰጥ ምክር ለሚሰጥ ሰው ቀላል ነው፣ ግን የዛን ስንተገብረው ሊከብድን ይችላል። አሁን ቡጢ ደግሞ ሰውን ስንመታ ለእኛ ቀላል ነው፣ ያ ሰው ግን በጣም ያመዋል፣ ህመሙ ይሰማዋል ማለት ነው። ለተናጋሪው ቀላል ነው ማለት ነው። ብዙ ጊዜ ከሰሪው ይልቅ ለሚመክረው ምናልባት የሰራው ሰው ያጋጠመውን እራሱ ነው የሚያውቀው። መካሪው ግን ምን እንዳጋጠመ ሳያውቅ ለመምከር ብቻ ሳይሆን ለእሱ ቀላል ነው ይባላል። ሲናገር ይቀለዋል፣ ግን ተግባር ላይ የለም ማለት ነው። ያው ለሚመታሽ ሰው ቀላል ነው ምክር ያው ለሚመክረው ሰው ቀላል ነው። መልሶቻቸው አዝናኝ እንደሆኑ እንገምታለን። አሁን ደግሞ ሌላው አስተውሎት የሚጠይቀው ጥያቄ ለተሳቢ ሹፌር በተሳቢ በተከለከለ መንገድ ላይ ሲገባ ትራፊክ ፖሊሶች አይተውታል። እነዚህ ትራፊክ ፖሊሶች አይተውት ዝም ብለውታል። ይህንን በተመለከተ አንዳንድ ተማሪዎችን ደግሞ ጠይቀናቸው ነበር። ተማሪዎቹም የተለያዩ መልሶችን ሰጥተውናል። ተከታትለን እንመለስ። ፖሊሶች ትራፊክ አሉ ማለት ነው? ትራፊክ ነው መያዝ ያለበት። ኖ ፖሊሶቹ እኮ ይከለከላሉ። ከለከላሉ ግን ተሳቢው ነው እንጂ ፊት ለፊት ያለው አልገባም ማለት ነው። ለዛ ነው ያልያዙት። እንዴ ፊት ለፊት ያለው ማለት ማለትም ተሳቢው ነው የመጀመሪያ። ተሳቢው አለ። ተሳቢው ደግሞ የመጀመሪያው አልፎ ስለሆነ የሁለተኛው ባያልፍም ተሳቢው ችግር የለውም። ተሳቢው ብቻውን ይንቀሳቀሳል? አይንቀሳቀስም። ያኛው መሪው ያው ሰው። ታዲያ እንዴት ነው ተሳቢው መያዝ ስለማይቻል ያው ፊት ለፊት ያለው ነው ይመስለኛል። መኪናው ሳይሆን ሹፌሩ ነበር የገባው። በዛ ሰዓት እየተራመደ ነበረ። መኪናውን ይዞት አልገባም ማለት ነው። ሹፌር ነው መኪናውን ይዞ አልገባም። ተሳቢ ሹፌሩ ነው። ሹፌሩ ስለሆነ ችግር የለም። በእግር እየሄደ ነው። መኪናውን ይዞ ቢገባ ግን ይቀጣል። ያ ቦታው ለእንትን ነው። መኪና አልያዘም። ሰውየውን የገባው እንጂ መኪናው አይደለም። ስለዚህ ምን እያደረገ ነው? እየሄደ ነው እንጂ መኪና አልገባም። ተመልካቾቻችን ከኛ ጋር ስለሆናችሁ እናመሰግናለን። የሚያዝናና መልሶችን ነው ከተመልካቾቻችን እያገኘን ያለ ነው። አሁን ደግሞ ወደ ቀጣይ ጥያቄ የማልፈው ኢትዮጵያ የምትታወቅበት የማራቶን ውድድር ስንት ኪሎ ሜትሮችን ይይዛል የሚለው ነው። እስኪ መልሳቸውን ተከታትለን እንመለስ። በድጋሚ ማራቶን 42 42 የምላሾቻችን መልሶች በጣም አዝናኝ ነበሩ። 42000 ኪሎ ሜትር ያሉም አሉ። ሌላው ደግሞ አትሌቶች ካሸነፉ በኋላ የሀገራቸውን ባንዲራ አንግበው ስታዲየም ሲዞሩ ይታያሉና ህጉ ምን ያህል ጊዜ መዞር አለባቸው የሚል አዝናኝ ጥያቄ ይዘንላቸው ቀርበን ነበር። እነሱም ተከታዩ ምላሽ ሰጥተውናል። አብራችሁን ቆዩ። ለ24 ሰዓት 24 ሰዓት ሙሉ ያው ብርቅ ሲያን ይቻላል። ላንዴ ነው አንዴ ነው ወይ ሶስት? አምስት ሶስት ሁለት ይሄ ጌሎ
ደስታቸውን ለመግለጽ በራሳቸው የሚያደርጉት እንጂ ህግ የተጻፈ ህግም አይኖረውም፣ ህግም የሚኖረው አይመስለኝም። በጣም የሚያዝናና ነበር መልሳቸው። ሌላው ጥያቄ ወደ ሌላ ጥያቄ ስናመራ ደግሞ በአትሌቲክስ ውድድር ላይ በአንደኝነት የወጡ የወርቅ ሜዳሊያ፣ በሁለተኝነት የወጡ የብር ሜዳሊያ፣ በሶስተኛነት ደግሞ የወጡ የነሐስ ሜዳሊያ ይሸለማሉ። እንዲሁም በአራተኛነት ደረጃ የሚወጡ ደግሞ ምንድን ነው የሚሸለሙት ብለን ላነሳንላቸው ጥያቄ ተከታዩን ምላሽ ሰጥተውናል። ሰርተፍኬት ወይም ደግሞ ብር፣ የብር ሽልማት የገንዘብ ማለት ነው። መኪና ወይም ደግሞ ገንዘብ። በቃ ይሄ ነው እንትናችሁ መጨረሻ መሰት? አይ አይደለም እንትን አው ከ አብሮ ይቆም ገንዘብ። በቃ አው ገንዘብ ነው። ሌላ ያው የእውቅና ሽልማት ሊሰጣችሁ ይችላል ወረቀት። ከዛ ውጪ ከሶስቱ ውጪ ብሮንዝ ነው። ብር ብሮንዝ ብር ኦልሬዲ ብር ኒንጃ ምንም ሽልማት አለ። በቃ የሆነ ዝም ብሎ እንደተወዳደረ ምናምን እንደተወዳደረ እንዲቆጠራል ዝም ብሎ በቃ ይሰጠ ይመስለኛል። እሺ እኔ ቆይ እንደተወዳደረ ወይ ኮንፊደንስ ምናምን እንዲሰማው የሆነ የሚሸለሙ የሆነ እንደዚህ የሚለብሱት ነገር ሜዳሊያ። ሜዳሊያ ምን አይነት ሜዳሊያ? ወርቃማ አራተኛ። ያው እንደየ ሁኔታው የብር መጠን ይኖራል ብዬ አስባለሁ፣ ግን ሜዳሊያ የላቸው። ጥሬ ብር የሚሰጣቸው ይመስለኛል። ከብር ውጭ የሚሰጣቸው ነገር የለም። ያው የህዝብ አድናቆት፣ ክብር፣ ፍቅር ያሰባሉ። ዲፕሎማ። በመቀጠል ደግሞ በቤቶቻችን አብዛኞቻችን ቤት ውስጥ የምንጠቀምበት ማቴሪያልን ይመለከታል። እሱንም ሰዎች ለመብላት ይገዙኛል፣ ነገር ግን ፈጽሞ እኔን አይበሉኝም የሚል ጥያቄ አንስተንላቸው እነሱም ተከታዩን ምላሽ ይሰጡናል። ተከታትለን እንመለስ። ልጣጭ የከረሜላው ነው ነገር ልጣጭ ወይ ሳህን ቢላ ነገር ሳህን ስታሻሽ ምን ይሆናል? ትሪ ክሰል ወይም እሳት ግዘል ስመላ ትሰራበታለ እንጂ እሱን እኮ አበላበት ለመብላት ይገዙ። ሳህን፣ ሹኪያ፣ ማንኪያ ለመብላት ይገዙበታል። ይገዝኛል ግን አይበሉም። ሹኪያ ወይ ማንኪያ ወይ ሳህን ለመብላት ይገዙታል። ለመብላት ማለት ነው፣ ግን አይመገቡትም። አብዛኞቻቸው ምላሻቸው ትሪ፣ ሳህን፣ ሹካ፣ ማንኪያ የሚል ነበረ። ያው አልተሳሳቱ፣ ሁሉንም ለመብላት የምንገዛቸው ነገሮች ናቸው፣ እቃዎች ናቸው ማለት ነው። ሌላው እና ከቁርአን አስተምህሮቶች ውስጥ አንዱ የሆነውን ጥያቄ ጠይቄያቸው ነበረ። ለተለያዩ ልጆች ወይ ተማሪዎች ለመጀመሪያ ጊዜ አሚራል ሙእሚኒን የተባለው ሀሊፋ ማን ነበር የሚል ነበረ። እስኪ እነሱ ምላሻቸውን ሰጥተውናል፣ ተከታትለን እንመለስ። ኸሊፋ ለማለት ነው። አሚራል ሙእሚኒን ያው ሰው የተሰጣቸው ማዕረግ አቡበከር ሲዲቅ። አቡበከር ሲዲቅ ዑመር። ዑመር ኢብኑል ኸጣብ። ሌላውና የመጨረሻው ጥያቄያችን ደግሞ ከነቢያ ቀጥሎ እውነተኛ የተባሉት ኸሊፋ ማን ነበሩ የሚሉ ናቸው። ተከታትለን እንመለስ መልሶቻቸው ምን ይሆናል። አራቱ ኸሊፋዎች አሉ። አራቱ ኸሊፋዎች ተጠቃቸው እውነተኛ የተባሉ አቡበከር ሲዲቅ። አቡበከር ሲዲቅ። ውድ የጄሉ ቲቪ ተመልካቾቻችን ከኔ ጋር የነበራችሁ ቆይታ ይህን ይመስላል። እንደተዝናናችሁም ተስፋ አድርጋለሁ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አኽላቁኩም ከኑሪ ሚን ቀበሲ ሁዳ ወሺዓሩኩም። ውድ ተመልካቾቻችን ከመንገድ ላይ ጥያቄዎች ተመልሰን መጣን። የመንገድ ላይ ጥያቄዎቹ በጣም አዝናኝ ነበሩ። በጣም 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 የሚያዝናኑና ቁም ነገር የሚያስጨብጡ ነበሩ። አሁን እንግዲህ አሚሬ ወደ ፕሮግራማችን ወደ ማገባደዱ ተቃርበናል። አዎ ለዛሬው የነበረን ፕሮግራሞች ይህን ነበር የሚመስሉት እና ተመልካቾቹም እንግዲህ እንደ መጀመሪያ ፕሮግራምነታችን እንደወደዱት ተስፋ እናደርጋለን። በሚቀጥለው ሳምንት የዚሁ አይነት ተመሳሳይ ፕሮግራሞችን በአዲስ እንግዶች በአዲስ ፕሮግራም ተመልሰን የምናመጣ ይሆናል። ለዛሬው የነበረን ፕሮግራም ይህን ይመስል ነበረ። ሳምንቱ የሰላም የፍቅር የጤና እንዲያደርግላችሁ እየተመኘን እንግዲህ ፕሮግራሙን በመምራት አብረናችሁ የቆየ ነው እኔ አሚሩ ብሸት እንዲሁም ባልደረባዬ ሰሚራ ሰላሙ በመሆን ነበር። በሚቀጥለው ሳምንት በድጋሚ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
أمتنا أعيد وعدنا بالعلم والإيمان نبني مجدنا أشباب أمتنا أعيد وعدنا بالعلم والإيمان نبني مجدنا أخلاقكم كالنور من قبس الهدى وشعاركم